ሰላም ሰላም ቅዱሳን፣ አሁን ያለሁት እንግዲህ በሆሊ ኢንተርናሽናል ቤተክርስቲያን ግቢ ውስጥ ነው። በዚህ ቦታ ላይ እግዚአብሔር ምድራችን ላይ የሰጠን ትልልቅ አገልጋዮች አሉ። ስለዚህ ሁኔታ ላይ እንግዲህ ነቢይ ሄኖክ እና እነዚሁም ፓስተር ሄኖክ ሲንገሌ በመካከላችን አሉ። እነሱ መልእክት እንዲያስተላልፉልን ጥሬን አስተላልፍ ጠይቃለሁ። ያው አሁን የምንገኘው በሆሊ ቤተክርስቲያን ግቢ ውስጥ ነው ያለ ነው የመጣ ነው። የእግዚአብሔር ቤት አይፈርስም፣ የቅዱሳን መሰብሰቢያ አዳራሽ አይፈርስም ብለን ድምፃችን ለማሰማት ነው የመጣ ነው። ስለ አንድ ግለሰብ አይደለም፣ ስለ ነቢይ በላይ ብቻ፣ ስለ ሆሊ ቸርች ብቻ አይደለም የመጣ ነው። ሁላችሁም ቅዱሳን የሁላችንም ነው። ልጆቻችን ትውልድ ወንጌል የሚሰማበት እኛ ብዙ ያገለገልንበት ብዙ ሰዎች ከአጋንንት ስርዓት የተፈቱበት ለብዙ ሰዎች መዳን ምክንያት የሆነ ቦታ ላይ ያለ ነው። ስለዚህ መፍረሱን ለመቃወም እንደ አንድ ዜጋ ኢትዮጵያ ውስጥ እንዳለ ዜጋ እንደ አንድ ኢትዮጵያዊ በእምነታችን ምክንያት እንደ ሁለተኛ ዜጋ መቆጠር የለብን። ሌሎች ብዙ ቦታ በህጋዊ ባልሆነ መንገድ መሬት ሲይዙ አይተናል። ከዛ መንግስት የሃይማኖት ተቋም በመሆናቸው ሲተባበራቸው ሲያጸድቅላቸው አይተናል። ይሄ ደግሞ በጣም ህጋዊ በሆነ መልኩ የተያዘው ደግሞ ለረጅም ዓመት ኦልሞስት 10 ዓመት ያህል እዚህ ወንጌል ተሰርቷል። እኛም አገልግለንበታል፣ ብዙ ሰዎች ድነውበታል። ስለዚህ አይፈርስም ብለን ለመቃወም ነው የመጣ ነው። ድምፃችንን ደግሞ ይሰማል መንግስት፣ እግዚአብሔርም ከእኛ ጋር ይቆማል። ሌሎችም ቅዱሳን በተለያየ የትም የትም ሙሉ ወንጌልን መሰረተ ክርስቶስም ጄፒኤስ ዋርበን የትኛውም ቤተክርስቲያን ውስጥ ያላችሁ ሁላችንም የጌታ ቤት ነው። አንድነታችን ዩኒቲያችን ጉልበት ይሆንናል፣ ዩኒቲያችን ውበት ይሆንናል። የአንዳችን ጎዶሎ የአንዳችን ጥንካሬ ይደፍነዋል፣ የአንዳችን ድካም የአንዳችን ደግሞ ስትሬንግዝ ይደፍነዋል። ሁላችን አንድ ብንሆን በፍቅራችን በዩኒቲያችን ወንጌል መስራት እንችላለን። ስለዚህ ለዛ ነው የመጣ ነው። እንደምታዩት ብዙ ቅዱሳን አሉ፣ ብዙ እግዚአብሔር ሰዎችም አሉ። በዚህ የተገኘ ነው ለዚህ ነው። እኔና ወንድሜ ፓስተር ሄኖክ ሲንገሌ ጠዋት ነው የመጣ ነው ለዚሁ ፐርፐዝ ነው። እኔ ሰላም ቅዱሳን እንደምናላችሁ። በጣም ደስ የሚል አስደናቂ ትብብር እያየንበት ያለው ነው። ግቢው በመኪና ተሞልቷል፣ በህዝቡ ተሞልቷል፣ ውጭም አለ ህዝብ። ያው እንግዲህ በሚዲያ ላይ እንደተናገር ነው አላግባብ የሆነ ደብዳቤ ለሆሊ ቸርች በመድረሱ ገብተን ሰብረን እቃውን ደግሞ ወደ መጋዘናችን እንወስዳለን የሚል ለሌላ ቤተ እምነት ሊጻፍ የማይችል ንቀት የተሞላበት ደብዳቤ በመጻፉ ይህንን ሀዘናችንን ለመግለጽ ነው እዚህ የመጣ ነው። አንዳንድ ሚዲያዎችም ይታዩኛል እዚህ ቦታ አሉ። ታማኝ ሆናችሁ ደግሞ ታዛችሁ የመጣችሁ ቅዱሳን እግዚአብሔር ይባርካችሁ ማለት ፈልጋለሁ። እዚህ የመጣሁት ነቢይ በላይ እንደግፌ አይደለም፣ ሆሊ ቸርችንም ብቻ አይደለም። በዚህ ነገር ውስጥ ብዙ ቸርቾችን ያለው ስፔሻሊ ገጠር ያሉ ቸርቾች እንደፈለገ እንደሚደረጉ ይሰማናል። ይህንን እምነት በሚጠሉ በተለያየ መስሪያ ቤት ውስጥ ባሉ ሰዎች ኢፍትሃዊ ነገሮች ይደረጋሉ። እቺ ቤተክርስቲያን ካርታ አላት፣ ከአስር ዓመት በላይ እዚህ ህዝቡ አምልኳል። እንዲህ ሰብረን እንወስዳለን የሚባለው የህዝብ ንብረት ነው። ህዝብ ደግሞ ከ30 ሚሊዮን ያልተናነሰ የወንጌል አማኞች ያለንበት አገር ነው እና እኛ ልክ እንደ ሌላው ቤተ እምነት መከበር አለበት። ለየትኛውም ቤተ እምነት ኢቭን ቺን ቸርች ከሰው እንትን ምንድነው ፍርድ ቤት ቆሟል። ሌላ ቤተ እምነት ቢሆን መክሰስ ራሱ አይከሱም። ምናልባት መወያየት ሊደረግ ይችላል እንጂ የመክሰስ ድፍረትም አይኖራቸውም። ቺን ቤተክርስቲያን ግን አንዴ ፍርድ ቤት አንዴ ምን ረጅም ጊዜ ነው። ለምሳሌ ዘጸአት አፖስቶሊክ ቤተክርስቲያን በካቢኔ የተወሰነላትን ቦታ ከዚሁ መስሪያ ቤት አላገኘችም። ባንኮች ሲወስዱ አይተናል፣ ሌሎች ቤተ እምነቶች ሲወስዱ አይተናል። ልክ እኛ ጋር ሲደርስ ለምን እንደዚህ እንደሚተናነቃቸው አናውቅም። ግን ቢሆንም ይሄ የወንጌል ባህሪ ነው እናውቃለን። ግን ህገ መንግስቱ የፈቀደልንን የሃይማኖት ነፃነት ደግሞ እኛም ቆመን መታገል አለብን። አንገት ደፍተን ፈርተን ተሽሎክልከን ይሄ የደርግ ዘመን አይደለም፣ ወይም ደግሞ ሌላ ይሄ እምነት እንደ ሃይማኖት የተከበረበት በአዋጅ የተረጋገጠበት ማንም ሰው ደፍሮ እዚህ ቤተ እምነት ውስጥ ገብቶ ማፍረስ አይችልም። አንድ 74 ሳንቲ ነገር መንካት አይችልም። ፕሮቴስታንቱ በጉልበት ወሮ አጥረን የወሰድነው ቦታ
የለም። ሌላ ቤተ እምነቶች አጥረው ይወስዳሉ። ይሄ እኔ ነው ይላል። አንድ ቤተ እምነት ለምሳሌ መጠቀስ አይችልም። በገንዘባችን ባለን ነገር ነው እንጂ እንደዚህ የምናደርገው ገዝተን ነው፣ በአብዛኛው ተከራይተን ነው፣ ከሚስቶቻችን ከቤተሰቦቻችን ወርቅ ሰብስበን ሸጠን ነው እና ቦታ የገዛ ነው። ይሄንን ለመስራት ብዙ ነገር ነው የፈጀው። ስለዚህ እንዲህ አይነት ነገሮች መስተካከል አለባቸው እና ቤተ እምነቶቻችን ላይ የሚደረገው ዘመቻ አላግባብ የሆነ ዘመቻ መቆም አለበት። ቅዱሳንም እንዲህ አይነት ጊዜ ላይ አብሮ መተባበር፣ አዎ አብረን መሰለፍ፣ አብረን መቆም የቤተ ክርስቲያን መሪ ልክ እንደ የነቢይ በላይ ንብረት አድርገን ቢያንስ እዚህ ቦታ ኢየሱስ ይሰበክበታል፣ ኢየሱስ ይዘመርበታል። ስለዚህ እንዲህ አይነቱ ከኪንግደም አንጻር ማለት ከአጥቢያዊ አስተሳሰብ መውጣት አለበት። አንዳንድ ሰዎች እንደዚህ አይነቱን ነገር ለመተባበር የሚያንቃቸዋል። የትኛውም ቤተ እምነት በህጋዊ መንገድ የያዘ ቦታ የለም። ስለዚህ ይህንን ሀሳባችንን ለመግለጽ ነው። እናንተም ጌታ ይባርካችሁ። ይህንን ነገር ለመተባበር በመምጣታችሁ ብዙ አሁንም እየመጡ ያሉ እንደምታየው ብዙ ሐዋርያት፣ አገልጋዮች፣ ፓስተሮች፣ ነቢያቶች አሉ። እነሱንም እግዚአብሔር ይባርካቸው። እጅግ አድርጌ አመሰግናለሁ። ተባረክ። አፖስትል ብስራትም እየገባ ነው። ያ ጃፒ አፖስትል ለምን ለምን ላይ ለምን ገበታ? ያው ሪቸርች ላይ የተደረገ ባለው ዘመቻ ላይ ተቃውሞ ለማሰማት ምክንያቱም ቤተክርስቲያን ማፍረስ አይቻልም። ቤተክርስቲያን የክርስቶስ ስለሆነች ቤተክርስቲያን የግለሰብ አይደለችም። ቤተክርስቲያን የክርስቶስ ነች እና ደግሞ እንደዚህ አይነት አግሎና መድሎ ላይ መቃለማ ሃይማኖት ያንን ተቃውሞ ለማሰማ ግለሰብን ለመደገፍ ሳይሆን ቤተክርስቲያን የክርስቶስ ነች። ቴንክ ዩ አፖስትልዬ፣ በጣም አመሰግናለሁ። አይፈርስም ብለናል። አይፈርስም፣ እግዚአብሔር ይባርካችሁ። ትክክል ትክክል፣ መሰረቱ ክርስቶስ ነው። እውነት ነው። ትክክል። ቴንክ ዩ አፖስትልዬ፣ ቴንክ ዩ በጣም። ያው እንግዲህ ተመልካቾቻችን፣ ይህን ይመስላል ያለው ነገር። በሆሊ ቸርች ግቢ ውስጥ እንደዚህ አይነት አገልጋዮች ሁላችንም ተሰብስበን ያለ ነው። እግዚአብሔር እንግዲህ አሁንም ገና ሰዎች እየገቡ ነው ያሉት። እንግዲህ እግዚአብሔር ድምፅ እንድንሆን ያስፈልጋል። የኢትዮጵያ ወንጌል አማኞች በብዙ ስትራግል፣ በብዙ መንገድ፣ በብዙ ግፍና በብዙ መንገድ ነው የመጣ ነው። እንግዲህ አንደኛው የወንጌል መንገድ ይህ ቢሆንም አላግባብ የሆነ ደግሞ አላግባብ በሆነ መንገድ ስለ ወንጌል ባልሆነ ግን አላግባብ በሆነ መንገድ የሚደረግ ግፍን መቃወም መቻል አለብን እላለሁ። እንግዲህ ያለውን ነገር ይህን ይመስላል። እስካሁን እናፈርሳለን ያሉ ግለሰቦች እየመጡ አይደሉ። እስካሁን የመጣ የለም፣ ግን ግቢ ውስጥ ትልልቅ አገልጋዮች አሉ። እግዚአብሔር በዚህ ቦታ ላይ መልካም ነገርን እያደረገን ያለው። ህብረታችን፣ አንድነታችን እጅግ አስፈላጊ ነው። ቅድም ሲነገር እንደሰማ ነው እንግዲህ ከግለሰብ አንጻር ሳይሆን ከእግዚአብሔር አንጻር ማሰብ ጥሩ ነው። ምክንያቱም ዛሬ እዚህ ጋር እንደዚህ ሲደረግ ዝም ካለን ነገ ይመጣል። የዛሬ 8 ወር 9 ወር በፊት ፈረንሳይ መካነ ኢየሱስ የነበረውን ነገር የምናስታውሰው ነው። እንግዲህ በዛ በነበረው ሁኔታ ላይ ተረባርበን ያንን ነገር አስቆመናል። ምክንያቱም እንደዚህ አይነት ነገር አላግባብ የሚደረግ ግፍ ሲደረግ የመጀመሪያው አይደለም እና እኛ አዲስ አበባ ላይ ያለን ኦኬ፣ እንደዚህ ድምፅ እንሆናለን። ገጠር ላይ ያሉ መልእክት የሌላቸው የሚሰማቸው የሌላቸው ሚዲያ የሌላቸው ሰዎች የማያውቃቸው አገልጋዮች በመቃብር ስፍራ ስትራግል አለባቸው። ቸርቾቻቸው ይፈረሳሉ፣ በሌቦች ስትራግል ውስጥ ይገባሉና ስለዚህ እግዚአብሔር አምላክ ይህንን እንደ ሆሊ እንደ አንድ ቸርች ሀሳብ ብቻ ማሰብ ሳይሆን እንደ እግዚአብሔር ኪንግደም አንጻር ማሰብ መቻል አለብን። ይህንን ነው ምለው። እንግዲህ ያለውን ነገር እየቆየው አሳውቃችኋለሁ። እግዚአብሔር ይባርካችሁ። ቴንክ ዩ።